ሰላማችሁ ይብዛ። ውድ ሀገሬ ልጆች፣ የሚዬ የኢትዮጵያ ልጆች እንዴት ናቸው? ሰላም ናቸው? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝዝት ትርፍርፍ ይበልልኝ። እንኳን አደረሳችሁ ለአዲሱ ዓመት። አዲሱ ዓመት የሰላም፣ የጤና፣ የብልጽግና፣ የአንድነት፣ የፍቅር፣ የመተሳሰብ፣ የመተዛዘን፣ የመረዳዳት ይሁንልን። ይህን በሽታ እግዚአብሔር አምላክ ከምድረ ገጽ የሚያጠፋበት ከበሽታ የባሰ የከፋ የከረፋውን ዘረኝነት ደግሞ እግዚአብሔር አምላክ የሚያጠፋበት አንድነቴን የምለግስበት ዘመን ይሁንልን ማለት ነው። ራሴን ሳላስተዋውቅ ነው የገባሁትኝ። ባንቺ የተዋህዶ ልጅ ነኝ ማለት ነው። ባንቺ የተዋህዶ ልጅ ብላችሁ ካላችሁ የትም ታገኙኛላችሁ ማለት ነው። ማለት ዩቱብ ላይ ታገኙኛላችሁ። አዲስ ነኝ። እናም በአዲስ አመት እንግዲህ ስራ ጀምረናል። ስራው ደግሞ በእውነት መልካም ስራ የምንሰራበት ነው። የእግዚአብሔርን ቃል ምናምን አብረን የምናዳምጥበት በኮልታፋ አንደበታችን እግዚአብሔርን የምናመሰግንበት ስፍራ ነው ማለት ነው። የኔ ቻናል መልካም ምኞት የሚለግስበት ለሀገሬ ልጆች፣ ለሚዬ ልጆች እንዲሁም ለስደተኛ እህት ወንድሞቼ መልካም ምኞት የሚለግስበት ነው። ለሀገር ውስጥ ላላችሁም ለሁላችሁም ማለት ነው መልካምን ነው የምመኝላችሁ። በጣም ያስፈራል ካሜራ፣ የእውነት በጣም ነው የሚያስፈራው። እና ገና ነው የምወጣው ካሜራ ማለት ቪዲዮ ምናምን እቀርጻለሁ ራሴን፣ ግን እንደዚህ ለመልቀቅ ምናምን አልቀርጽም ማለት ነው። ብቻዬን ያስፈራል። ብቻዬን የሚያወራ ነገር ነው መስለኝ ማለት ነው። ያስፈራል እግዚአብሔር። እናም ይሁን እንግዲህ ይለመዳል ሁሉም ነገር። እንኳን አደረሳችሁ ልል ነው የመጣሁትኝ። ራሴንም ላስተዋውቅ ነው። የሀገሬ ልጆች፣ የኢትዮጵያ ልጆች፣ ደስ ይላል ደግሞ። ኢትዮጵያዊነት በጣም ኩራት ነው ለእኔ። ኢትዮጵያዊነት ማለት ለእኔ እኔ እንጃ በጣም ነው ኩራት የምትሰማኝ። በነገራችን ላይ ኢትዮጵያዊም በመሆኔና የኦርቶዶክስ ተዋህዶ ልጅ በመሆኔ በጣም ኩራት ይሰማኛል። ና እግዚአብሔር ይመስገን። እግዚአብሔር አምላክ ስሙ የተመሰገነ ሆነ። ኦርቶዶክስ አድርጎ ስለፈጠረኝ እና ኢትዮጵያዊ አድርጎ ስለፈጠረኝ አብዝቼ ከልብ አመሰግናለሁ። ክብር ምስጋና ለሱ ይሁን እና የሚያስተላልፍላችሁ ነገር ቢኖር ባላችሁት እምነት ጸልዩ። እግዚአብሔር እንግዲህ ሰላሙን እንዲያወርድ፣ ይህን በሽታ ከምድረገጽ እንዲያጠፋ፣ ዘረኝነትን እንዲያጠፋ። ዘረኛዎች ካላችሁ ደግሞ ቆም ብላችሁ አስቡ፣ ምን እንደምከተለን ማለት ነው፣ ምን እንደተካሄደ እንዳለ። ይህን ማሰብ አቅቷችሁን ብዬ አስባለሁ። እግዚአብሔር ሰላሙን ያወርድልን፣ ለሀገራችን ሰላምን፣ ለህዝቦቻችን ፍቅር አንድነትን ያድልን። ኢትዮጵያ ሀገራችን የሰላም የጤና ያድርግልን። እንደ እግዚአብሔር ፍቃድ አንድ መዝሙር እዘምርላችኋለሁ። ወደ መዝሙሩ እናልፋለን። መልካም ጊዜ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ማምኜ በእናታችን በቅድስት ድንግል ማርያም በንጽሕተ ንጹሐን በወላዲተ አምላክ አማላጅነት አምኜ በጻድቃን በሰማዕታት ተራዳኢነት እዘምራለሁኝ። አብረን እንዘምር። ደስ ይበለን በጣም ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ በረከቱን ለኛ ስላደለን። ደስ ይበለን በጣም ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ በረከቱን ለኛ ስላደለን። በጨለማ ስኖር ደስ ይበለን፣ በኃጢአት ተከበን ደስ ይበለን፣ የህይወትን ብርሃን ደስ ይበለን፣ ፍቅሩን አበራልን ደስ ይበለን። ወደ ምስራቅ ነይ ደስ ይበለን፣ ፀሐይ ወዳለብን ደስ ይበለን፣ ጨለማው ልባችን ደስ ይበለን፣ ጎህ እንዲቀድበት ደስ ይበለን። ደስ ይበለን በጣም ደስ ይበለን፣ ደስ ይበለን በጣም ደስ ይበለን፣ በረከቱን ለኛ ስላደለን። የፀሐይ እናቱ ደስ ይበለን፣ ማርያም እመቤቴ ደስ ይበለን። እለምንሻለው ደስ ይበለን፣ እስከ ዕለቴ ሞቴ ደስ ይበለን። የልቤ ማረፊያ ደስ ይበለን፣ የዘላለም ቤቴ ደስ ይበለን።
አንቺ ነሽ ተስፋዬ ደስ ይበለኔ እፀ መድኃኒቴ ደስ ይበለኔ ደስ ይበለን በጣም ደስ ይበለኔ ደስ ይበለን በጣም ደስ ይበለኔ በረከቱን ለኛ ስላደለኔ የግሸኗ ንግስት ደስ ይበለኔ የአምላክ እናት ደስ ይበለኔ ሆና ተሰጥታለች ደስ ይበለኔ ለሚመኩባት ደስ ይበለኔ በልቼ ጠጥቼ ደስ ይበለኔ የምረካብሽ ደስ ይበለኔ ጎጆ ማረፊያዬ ደስ ይበለኔ ማርያም አንቺ ነሽ ደስ ይበለኔ ደስ ይበለን በጣም ደስ ይበለኔ ደስ ይበለን በጣም ደስ ይበለኔ በረከቱን ለኛ ስላደለኔ ጸአዳሜ ቤቴ ደስ ይበለኔ ሐመር ማሌ ሲና ደስ ይበለኔ የእስቅኤል ደጃፍ ደስ ይበለኔ የሙሴ ደመና ደስ ይበለኔ የንጉስ ሙሽራ ደስ ይበለኔ የዳዊት በገና ደስ ይበለኔ የተዋበ ጭንቁ ደስ ይበለኔ የደጎች አዝመራ ደስ ይበለኔ በማይጸንሽ ፍሬ ደስ ይበለኔ ሕይወታችን በራ ደስ ይበለኔ ደስ ይበለን በጣም ደስ ይበለኔ ደስ ይበለን በጣም ደስ ይበለኔ በረከቱ ለኛ ስላደለኔ ደስ ይበለን በጣም ደስ ይበለኔ ደስ ይበለን በጣም ደስ ይበለኔ በረከቱን ለኛ ስላደለኔ አሜን። የዝማሬው ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን። ዝማሬያችን ይቀበልልን። ወስብሐት ለእግዚአብሔር። በጣም ይቅርታ፣ መዝሙሩ ትንሽ ሳቅ ምናምን ያለበት መሰለኝ። በዛ ላይ ደግሞ ትንሽ እየፈራው ነው፣ ሙቀትም አለ፣ በጣም እየሞቀኝ ነው። በእግዚአብሔር ስም ይቅርታ ካበላሸው። እንግዲህ የመጀመሪያም ነው ካሜራ ላይ ሲወጣ፣ ለዛም ነው ደግሞም በቅቼ ሳይሆን በኮልታፋ አንደበቴ ነው ያመሰገንኩት ማለት ነው። እግዚአብሔር አምላክ በያለንበት ይጠብቀን። እግዚአብሔር አምላክ እናንተ ጋር ይሁን። ወስብሐት ለእግዚአብሔር። ይቆያል።